إبراهيم برونك فتو أنت من؟ يوسف نين إيه؟ من دينو يوسف؟ جرى كم كان سينجا؟ من مالتنو إبراهيم؟ صحيح أكو ما قتل جمرالج دينو دي اسكي نغري ترانت سلاستماركو زيموچ تاستاوسال؟ اه استاوسالو كلهم بيميغبا تمرالو كفلك دمو طايقي زاريس بمندنو غن منجمرو ممر إبراهيم اي يا زاريو تمرتاچن بزيمالي سيون بمصحف قدوس لاي نو اندال اغن يا زاريو تمرتاچن زي ادل وچي نفاس يوسدنو تيكيت يتغوازن نو مننمارو نفاس موسد غوزو اندازاما كون ميمران سو ماغنيتو كو ينوربن من مالتن يميمران سو لمنني بقي ادلهم اندي غن من منم يمياساسب نغر اسفلغو مايت بالچل نورو يبيت كريستيان ممر يارغوي نبر اندي لجوسيف يبيت كريستيان ممرانوچ ادلهم اندي هولون يميمروت ادلهم اندي او ترو كني غار يالفرا اشي جنكو بيلزار يالو سووچ سيون ሁለት አይነ ስውሮች እርስ በራሳቸው ይመራራሉ ይሉናል ምንድነው ይሄ ስለማየትና ስለአለማየት የሚባለው ወሬ የምትለውን አስተውል አይደለም እንዴ ጥሩ ግን ከሷሜት አናመልጥም ምንም አታስብ ችግር የለውም አንተ ገና ወጣት ነህ ደግሞ ሰዎች ከተመለከቱን ምን ያመጡብናል አፋቸውን ከማሽመጡት እጭ አይደል አይደለም እንዴ አዎ ትክክል ነው በርግጠኝነት እነሱንኛ እናያቸው በሚከ አይደል ትክክል ጥሩ ጥሩ ለምን ታዲያ ሐሳብ ገባ ና በሩን ዝጋና ከኔ ጋር ይኸውልህ ዮሴፍ እሺ ስለዚህ ስለአይነ ስውርነት ድጋሚ ስታወራ እንዳልሰማ እሺ መምህር ይኸውልህ ዮሴፍ እሺ አሁን ያየነው አይደለም አያለሁ አይደለም አለይ አሁንም ስህተት ለዚህ ምንድነው ባንዴ ሁለቱንም ማድረክ ትችላለ እንዴ ባንዴ ሁለቱንም ማድረክ ትችላለ ይሄ ግን የሚወሰነው በአንተ ፍላጎት ነው እንዴት ሊሆን ይችላል እንዴት እንደሆነ ጠይቀኝ እሺ እንዴት ነው በሰዎች አጠገብ ይያለፍክ ወሪያቸውን ካልወደድከው አው አሁን ሊሉኝ እንደፈለጉ ገብቶኛል መምህር ፍጹም ማየት ስለማይችል አንደ ሰው ታሪክ ልንገር እንጂ ሰው ታሪክ ያለው በብሉይ ኪዳን ላይ አወቁት ሲወለድ ጀምሮ ስለማያየው ነው እኔ ምልህ በብሉይ ኪዳን ላይ ያለው ነው ልጅ ይቅርታ እራስቸው ነው ተዘንግቶይ ነው ታዲያ ማን ነው አቋረጥኩ ፈርዖን ፈርዖን ማይ አይ ነበርኩ አይ ፈርዖን አይመለከትም ነበር አባይ ሳኩ ትላንትና ማታ ቤተክርስቲያን የርሱን ታሪክ አስተምረውናል ፈርዖን እኮ ማየት ይችል ነበር እኔ ግን ማየት አይችልም እላለሁ ይሄንንም አባይ ሳክ ሲመጣ ነግራለሁ እና ምን ትላለህ እሺ ፈርዖን ለምን ማየት አይችልም ምክንያቱም ሙሴና አሮን ያደረጉትን የተለያዩ ታምራት ጀርባ የነበረውን እግዚአብሔር እጅ አልተመለከተም ለዚህ ነው እርሱ ማየት አይችልም ምንም ምልከታ የለውም ያልኩ ገባኝ አሁን ምን ለማለት እንደፈለክ ተረዳው መምህር መምህር ኢብራሂም የፈርዖንን ታሪክ ለምን ከመጀመሪያት ነግረኝም ትናንትና ማታኮ ካባይ ሳቅ ሰምተዋል ደጋሚ ንገረኛ ተመልከት ልጅ እሺ ግብጻዊ ፈርዖን የእስራኤል ህዝብ ቁጥራቸው እየጨመረ መሆኑን በተረዳ ጊዜ ምን ብሎ አሰበ መሰለህ ምናልባት ጦርነት ቢነሳ እስራኤላውያን ከጠላታችን ጋር ወግነው ሊወጉኝ ይችላሉ ብሎ አሰበ ስለዚህም ሊጨቁናቸው ፈለገ እንዴት እንደሚጨቁናቸው ማሰብ ጀመረ ከዛም ህዝቡን ሰበሰበና ዮሴፍ አቤት የምን ጠረን ነው የፍራፍሬ ጠረን ነው መምህር እንዴት ነህ ባካቲ
ደህና ነኝ እንዴት ናችሁ? ዮሴፍ አንተስ? ደህና ነኝ እግዚአብሔር ይመስገን። የት ነበርክ ባካቲ? ለሁለት ሳምንታት ጠፍተ ነበር። ለምንስ ትምህርት ቤት አልመጣህ? እኔ ከማሳው ላይ የሰብልትሎችን እየሰበሰብኩ ነበር። የሰብልትሎች? ትሎች? ውሸታ ነጭ ውሸት ተዋሻለ። በውሸት ልታፍር ይገባል። በዚህ ቦታ ምንም አይነት ጥጤ ሰነፍነ እንዴት ትምህርትን አትከታተል? ትምህርት ገደል ይግባ። በትምህርቱ ፋንታ አንተ ገደል ግባ። ከዚህ ጥፋ ሰነፍ ልጅ። መምህር ኢብራሂም ለምን ባካቲን ሰነፍ ልጅ አሉት? ምክንያቱም ማንበብም መጻፍም ስለማይችል። ትክክል። አንተስ ትችላለህ? አልችልም። አባ ይስሐቅ። አቤት ልጅ ዮሴፍ። የሆነ ነገር ያንብቡልኝ አባ ይስሐቅ። እሺ ዮሴፍ፣ ከዘፍጥረት ላይ የሆነ ነገር ላንብብልህ። ሶስተኛውን ምዕራፍ አድምጠኝ። እባብም ለሴቲቱ አላት፣ ሞትን አትሞቱም፣ ከእርሷ በበላችሁ ቀን ዓይኖቻችሁ እንደ ከፊቱ እንደ እግዚአብሔርም መልካምንና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ። ሴቲቱም ዛፍ ለመብላት ያማረ እንደሆነ ለማንም እንደሚያስጎመጅ ለጥበብም መልካም እንደሆነ አየች፣ ከፍሬውም ወሰደችና በላች፣ ለባሏም ደግሞ ሰጠችው፣ እርሱም ከእርሷ ጋር በላ። የሁለቱም ዓይኖች ተከፈቱ፣ እነርሱም ራቆታቸውን እንደሆኑ አወቁ። የበለስንም ቅጠሎች ሰፍተው ለእነርሱ ለራሳቸውም ግልድም አደረጉ። አባ ይስሐቅ። ምን ነው? አዳም ራቁቱን መሆኑን አያውቅም ነበር እንዴ? አያውቅም። የሰው ልጅ ስለ ብዙ ነገር ማወቅ ይፈልጋል። ነገር ግን እግዚአብሔር ይህንን እንዳያውቅ ዓይኑን ጋርዶት ነበር። ምክንያቱም እግዚአብሔር ስለሚወደው። እናም የሰው ልጅ ይህንን በግድ ልወቅ ሲል ግን ጭንቀቱ ይጨምራል ዮሴፍ። ስለዚህም እግዚአብሔር ለሰው ለራሱ ሲል ነው ነገሮችን የሚሰውርበት? አዎ በእርግጠኝነት። ምክንያቱም እግዚአብሔር ኃጢአትን እንዳትመለከት ዓይንህን ቢሰውረው አንተ ከንቱ የሆኑ ምኞቶችን እንዳትመለከት ጠበቀህ ማለት ነው። አንተ ግን ታያለህ ዮሴፍ። ድሮ ልጅ እያለን ወደ ቤተ ክርስቲያን ስንሄድ ስንጸልይ ዓይናችንን እንድንከድን ይነግሩን ነበር። ያም እግዚአብሔርን ለማየት ነው። አንተ ሁል ጊዜ እግዚአብሔርን ታየዋለህ ዮሴፍ። አንተንም አየሃለሁ። ልገልጽልህም እችላለሁ። እስቲ ግለጸኝ። እርሶ መካከለኛ ቁመት፣ ነጭና ረጅም ጺም። በትክክል አባ ይስሐቅ። ምን ነው ስስ ቆዳ ነው ያለሁት? እውነት ነው። መፍራት ያለብን ግን ልባችን እንዳይታወር ነው። በል ዮሴፍ ከኔ እየተከተልክ በል። እርሱ ብሩክ ነው። እርሱ ብሩክ ነው። በክፎች መንገድ ያልሄደ መባረክ ማለት ምን ማለት ነው? ደስተኛ ወይም መታደል ማለት ነው። በል ከኔ እየተከተልክ በል። በክፎች መንገድ ያልሄደ። ክፋትስ ማለት ምን ማለት ነው? ክፋት ማለት ሁለት ፊት ያለው ሰው ማለት ነው። በፊትህ የሚወድህ ከጀርባህ የሚያዋርድህ ማለት ነው። እግዚአብሔር ይቅር ይበል። አሁን ጥያቄን አቁምና ከኔ እየተከተልክ በል። በኃጢአተኞችን መንገድ ያልቆመ በካህዲዎች ወንበር ያልተቀመጠ። ድገሞ እንጂ ዮሴፍ ለምን ዝም አለ? መምህር ኢብራሂም ጭንቅላቴ ውስጥ ጥያቄ ተፈጥሮብኝ ነው፣ ለእርሱም መልስ እፈልጋለሁ። ጠይቅ ዮሴፍ። አባ ይስሐቅ ትላንትና ማታ ቤተ ክርስቲያን ስለ ሦስትነትና ስለ አንድነት ሲሰብኩ ሰምቼ ነበር። አዎ ዮሴፍ፣ ግን ይሄ የመጽሐፍ ቅዱስ ጥቅሶች ትምህርት እንጂ የሥነ መለኮት ትምህርት አይደለም። እባክዎ መምህር ማወቅ እፈልጋለሁ፣ እባክዎ መልሱልኝ። ዮሴፍ ሥነ መለኮታዊ ትምህርት ለመማር ገና አልጠነከርክም። ቀለል አድርገው በሚገባ ይንገሩኝ መምህር። አሁን ማወቅ እፈልጋለሁ፣ እግዚአብሔር አንድ ነው ወይስ ሦስት ነው? አይደለም፣ እግዚአብሔር አንድ ነው። አንድ አይደለም ያለው ማን ነው? ማንም እንዲህ ሊል አይችልም። ታዲያ እንዴት ሦስትነትና አንድነት በአንድ ጊዜ ሊሆን ይችላል? ይኸውልህ ልጅ ዮሴፍ። አልችልም መምህር። ስለዚህ አድምጠኝ ዮሴፍ በሚገባ። አስቂ ልጅ ነህ። ይኸውልህ ዮሴፍ። እሺ
እግዚአብሔር አንድ ነው። ሁለተኛም ሶስተኛም የለውም። የእግዚአብሔርን ስም ስንጠራ ሶስት ባህሪያትን ይወክላል። ከነሱ ብዙ ባህሪዎች ውስጥ እንዴት በለኝ? እንዴት? ለምሳሌ እንዲንላል በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሶስት ስሞች ከጠራን በኋላ አንድ አምላክ አሜን ይላል። በነገራችን ዮሴፍ ብዙ ነገሮች ሶስት ባህሪያት አላቸው። አንድ ወጥ ሆኖ ሳለ ማለት ነው። ለምሳሌ ጻይ እስኪ ንገረኝ ልጅ ዮሴፍ፣ ጻይ አንድ ነገር ነች ወይስ ሶስት? ጻይ አንድ ነገር ነች። ተሳስተሃል። እሺ ሶስት ነች። አሁንም ተሳስተሃል። ታዲያ ምንድነው? ባንዴ ሁለቱንም ነች። እንዴት? ሶስትም አንድ ነች። ሶስትነትና አንድነት እንዴት እንደሆነ ጠይቀኝ። እሺ እንዴት ነው? ክቡ የጻይ ሽፋን ያልተመለከተው የማትመለከተው እርሱ አንድ ነው። ዓለምን ሁሉ የሚያበራው የጻይ ብርሃን ያ ደግሞ ሁለተኛ ነው። ሲያቃጥል የሚለው የጻይ ሙቀት ያ ሶስተኛ ነው። በትክክል ሶስት። ይሄ ነው አንድነት ሶስትነት። አዎ ሶስትነት በአንድነት። አንተ ራሱ ሶስት በአንድነት ዮሴፍ እንዴት በለኝ? እኔ ሶስት በአንድ ነኝ። እንዴት? የሚታየው አካል አንድ፣ አንተነት ነፍስ ያ ነው ሶስት በአንድ። እስኪ እነማን ናቸው? የሚታየው አካሌ፣ እሺ ነፍሴ፣ እሺ እኔነቴ። አዎ ሶስት በአንድ። ግን አንተ አንድ ነህ። ስለዚህ አባ ይስሐቅ ሲጠሩ ና ልጄ ዮሴፍ ነው የሚሉ ወይስ ና ልጆቼ ዮሴፍ? ና ልጄ ዮሴፍ ነው የሚሉ። እግዚአብሔር እንደዛው ነው። እግዚአብሔር የሁሉም ስነ ፍጥረቶች አባት ነው። አባታችን ከስነ ፍጥረት ሁሉ በላይ ምክንያታዊ ጥበበኛና አስተዋይም ነው። የባህሪ ልጅ ያው መንፈስ ቅዱስ ለስነ ፍጥረት ሁሉ ህይወት የሰጠ። ይህም አብ ወልድና መንፈስ ቅዱስ ሶስትም አንድም ማለት ይህ ነው። ዮሴፍ የብዜት ሰንጠረ ያላስተማርኩም እንዴ? አላስተምረውኛል። እስኪ ንገረኝ፣ አንድ ሲባዛ በአንድ ሲባዛ በአንድ ስንት ነው? አንድ ጊዜ አንድ ጊዜ አንድ አንድ ነው። አግኝተዋል ዮሴፍ? አዎ አግኝቼዋል። እዚህ ጋር ምን? ይህን መስቀል ያዘው። እሺ ያስከው? አዎ። ይህ መስቀል ስንት ጫፎች አሉት? አንድ፣ ሁለት፣ ሶስት። ጥሩ። ስንት እጀታዎች አሉት? አንድ። ጥሩ። ስለዚህ ሶስት በአንድ ነው። አዎ ሶስት በአንድ ትክክል። አባ አብዱል መሊክ እግዚአብሔር አንድ ነው ወይስ ሶስት ነው? አንድ ነው እንጂ። አንድ ጊዜ አንድ ጊዜ አንድ ስንት ነው? አንድ ነው። አዮሴ ግን ይህን ሁሉ ከየት ተማርከው? አንብቤ ነው። አንብቤ? እንዴት? መምህር ኢብራሂም አንብበውልኝ ነው። መምህር ኢብራሂም አንብበውልኝ? ማንበብ ይችላሉ እንዴ ሳቸው? በነገራችን ላይ አባ ይስሐቅ የት አሉ? ወደ መንያና አስዮት ገዳም ግንባታ የሚውል እርዳታ ለመሰብሰብ ሂደዋል። እግዚአብሔር በሰላም ይመልሳቸው። አባ አብዱል መሊክ እስቲ የሆነ ነገር ያንብቡልኝ። መጽሐፍ ሳሊስ እንዴት ላነብል ይችላል? ካለዛ ታሪክ ይንገሩኛ። ታሪክ ልንገርህ? ስለ አንድ ልጅ ታሪክ ልንገርህ። ስሙ ልክ እንዳንተ ዮሴፍ ይባላል። ታማኝ ዮሴፍ። ለምን ታማኝ ተባለ? ምክንያቱም በንጽህናውና ለዝሙት ባለመጋበዙ ነው። እነርሱም ታማኝ ዮሴፍ ይሉት ነበር። ሰዎች ኃጢአትን እንዲሠራ እንዲናገር ይገፋፉትና ይፈትኑት ነበር። እሺ መገፋፋት እንዴት? ታሪኩ የሚጀምረው አባቱ ያዕቆብ የአጎቱ ልጅ ራሄልን ሲያገባ ነው። ምክንያቱም ለራሄል ባለው ጥልቅ ፍቅር ብዙ ዓመት በጽኑ ግልጋሎት አገልግሏል። ከእርሷ በፊት እህቷን ሊያንና ሁለት አገልጋዮቿን አግብቶ ነበር። ከእነርሱም ብዙ ልጆችን ወልዷል። ከእነዚህ ሁሉ ግን የትኛውን ልጁን አብልጦ የሚወድ ይመስልሃል? የራሄልን ልጆች ዮሴፍንና ታናሽ ወንድሙን ብንያምን ነበር። ግሩም፣ በጣም ጥሩ ነው። ዮሴፍ የሁለተኛ ደረጃ ትምህርት ቤት የምስክር ወረቀት ብሰጥ ምን ትላለህ? በአንድ ጊዜ የሁለተኛ ደረጃ ትምህርት ቤት የምስክር ወረቀት? ያንን ከሚያገኙት ተማሪዎች አንተ በምን ታንሳለህ? በብዙ አንሳለሁ። እነሱ ትምህርት ቤት ሄደው ነው ያገኙት። እኔ ስላስተማርኩ እውነታ። ግን በትምህርት ቤት ስለማይማራቸው ነገሮችስ ምን ትላለህ? አዎ
ግን ትምርት ቤት እኮ አስተዳዳሪዎች አላችሁ ና እኔም እኮ ቤተክርስቲያኑ አስተዳዳሪ ነኝ ልክ እንደ ትምርት ቤቶቹ ሁሉ ግን መምህር ትምርት ቤት የሚሄዱት ማየት ይችላሉ ለምን ስለዚህም የትምርት የምስክር ወረቀት ወይስ የማየት የምስክር ወረቀት ነበር ንግግር ሁሉ እንግዳ ነው ዮሴፍ እስኪ የሶስቱ ልጆች መዝሙር ባንድ ላይ እንዘምር እሺ እንጀምር ዘምር እሺ የምስራችን በር የምስራችን በር እናመስግን ጌታን በመስቀል ላይ ውሎ ከኃጢአት ላነጻን ሞትን ድል አድርጎ ለሰጠን ትንሣኤ በጣም ጥሩ ከመጀመሪያው ጀምሮ እንድገመው የምስራችን በር የምስራችን በር እናመስግን ጌታን በመስቀል ላይ ውሎ ከኃጢአት ላነጻን ሞትን ድል አድርጎ ለሰጠን ትንሣኤ አባ ይስሐቅ ሁሌም ከርሶ ጋር መሆን ፈልጋለሁ ሁሌም እኮ ከኔ ጋር ነህ ኤልዛውራን ትቼ በገዳሙስ መቆየት ነው የምፈልገው የምንኩስና ህይወት ስላንተ ያስፈራኛል እዚህ ያለው የምንኩስና ህይወት በጣም ፈታኝና አስቸጋሪ ነው ከሌሎች ገዳማትም 24 ጥፍ የከበደ ነው አባ ይስሐቅ መነኩስ ያድርጉኝ ምንኩስና ቀላል አይደለም ዮሴፍ ምንኩስና ቅድመ ሁኔታዎች ያስፈልጉታል ቅድመ ሁኔታዎቹን አውቃቸዋለሁ የመጽሐፍ ቅዱስ ጥናት ዜማና መዝሙሮችን መማር አይደለም እነዚህን ሁሉ አሟላለሁ ስለኔማ መምህር ኢብራሂምን ይጠይቁት ሌላ ብዙ ቅድመ ዝግጅቶች አሉ ልጅ ዮሴፍ ምንድነው ሶስት ነገሮች ናቸው ደግነት ታዛዥነትና ከሩካቤ ስጋ መታቀብ በሶስቱም ቅድመ ሁኔታዎች ላይ ስማማለሁ ደህነት ላሉት እንደሚያዩት ነው መታዘዝ ላሉት በተዛስር ነኝ መታቀብ ላሉት እስክቀበር ድረስ ታቀበኝ እንድቆይ እግዚአብሔር ይረዳኛል እና ምን ይላሉ አባ ይስሐቅ አሁንም እፈራለሁ ልጄ የምን ሰበስባቸውን አረሞች ታውቃቸዋል አይደል የኛንም ህይወት በቅዱስ ሳሙኤል ገዳም ልክ እንደዛው ነው ዝናብ ካገኙ ይለመልማሉ ካጡ ግን ይደርቃሉ እኛ ዝናብ የምናገኘው ጎራ እንዴ ነው አንዳንዴም ሳናገኝ ወራት ሊያልፉ ይችላሉ ስለዚህም ከቤቱን ጊዜ ገና ነው ጊዜው መቼ ነው አባ ይስሐቅ ችግር አለ እንዴ ልጆሴ ሁኔታ አላማት ነው ፊትህም እንደተለወጠ ውስጥ ይነግረኛል ምንድነው ችግሩ ምንድነው የምታስበው ዮሴፍ በነገራችን ላይ ሁሌ እዛ ገዳም የምትሄድበት ምክንያት አውቀዋል ኤልዛውራንም እንድትረሳ አድርጓል ዮሴፍ አይደለም መቼም ልረሳህ አልችልም ታዲያ ለምን አታደምጠኝም ዮሴፍ ሁሌም እታዘዙታለሁ መምህር አይደለም ይህን አይነት መታዘዝ አይደለም እኔ የምፈልገው የማይታይ ትእዛዝ ነው ያንን ያለ ማየት ትእዛዝ ይፈልጉታል አሁን ይሻላል ድምጹስ ፈገግታ አለ ዮሴፍ እንደምታውቀው በሬን ሁሌ ጧት ጧት ማንኳኳቴን ከሰማሁ ይኸው ቆይቻለሁ ግን የኔ ሚና ያበቃ ይመስለኛል የማውቀውን በሙሉ ለአንተ አስተምሬያለሁ ያለ አንተ አይሆንልኝ ታውቃለህ
ታላላቅ የቤተ ክርስቲያኖችን ሰዎች አስተምሪያቸዋል። ቀሳውስትንና ጳጳሳትን እንዲሁም ሊቃነ ጳጳሳትን ሆነዋል። መጥተው በተቀመጥክበት ዱካ ተቀምጠው ከኔ ይኸው ከምታይኝ ተምረዋል። በአንተ ቦታ ሲቀመጡ በጥቂት ዓመታት ውስጥ ያድጋሉ። ጊዜያቶች አልፈው ሳገኛቸው የዘራሁት ዘር አድጎና አፍርቶ ፍሬ ሆኖ ሳየው እጅግ እኮራለሁ። ሮጬ እጃቸውን ስማለሁ። ምንም እንኳን ልጆቼ ቢሆኑ ነገር ግን አንዱን ካንዱ አላበላለጥ። እነርሱም ከልባቸው እንደዚያ ናቸው። ግን አንተ ዮሴፍ ለኔ የተለየነ እንዳንተ አይነት ልጅ በጭራሽ ኖሮኝ አያውቅም። አንተ ምርኩዝ ከኔ የተለየ ባትሆንም እንኳን እዚህ እንደንግዳ ሆነ ብዙ አመታቶችን አሳልፈሃል። ግን መልካም እንግዳ ነበር። ግን የራስ የሆነ ቦታና ደረጃ አለ። ለምንሃለሁ የኔ ልጅ፣ ለምንሃለሁ ተተናትት ይቅርታ ያርጉልኝ መምህር። ለምንሃለሁ ተተናትት ይቅርታ ያርጉልኝ መምህር። ይቅርታ ያርጉልኝ መምህር። ምንድነው ችግሩ? ችግሩ ምንድነው ዮሴፍ? እንደ ህፃን እያለቀስክ እኮ ነው። አስታውስ እንጂ መጀመሪያ አስተማርኩን ትምህርት ከኔ ቀጠለ ድገም። እግዚአብሔር ረኛዬ ነው በል እንጂ ከኔ ጋር በል። እግዚአብሔር ረኛዬ ነው። እግዚአብሔር ረኛዬ ነው። የሚያሳጣኝ የለም። የሚያሳጣኝ የለም። እግዚአብሔር ረኛዬ ነው። እግዚአብሔር ረኛዬ ነው። በለመለመ መስክ ያሳድረኛል። በለመለመ መስክ ያሳድረኛል። እግዚአብሔር ረኛዬ ነው። አባ ይስሐቅ ቤት ዮሴፍ ልጅ እኔን ይወዱኛል ወይስ አይወዱኝም? በሚገባው ወድሃለሁ እንጂ ዮሴፍ። መነኩሴ ያርጉኛ እዚህ ከርሶ ጋር አብሬ ወጥልኝ። ለቤተሰቦች ፈቃድ መጠየቅ ይኖርብናል። ካልሆነ በጉልበት ወሰድን ይመስላችኋል ዮሴፍ? አባ ይስሐቅ መጽሐፍ ቅዱስ እንደሚለው በማንኛውም እድሜ ላይ ያለ ሰው ስለ ራሱ የሚጠቅመውን ራሱ ያውቃል ይላል። ስለዚህ ቤተሰቦቼ በእኔ ላይ ሊወስኑ ይችላሉ እንዴ? ቢሆንም ትልቁ አጎትህን መጠየቅ ይኖርብናል። ደግሞም እግዚአብሔር መልካሙን ያደርጋል። ታዲያ አንተስ ምን ትላለህ? የወንድምህ ልጅ መመንኮስ ፈልጓል። አንተ ትልቁ አጎቱ ስለሆንክ እስኪ ውሳኔህን አሳውቀን። የውሎት አባ ይስሐቅ፣ ዮሴፍ ብዙ ጊዜውን ያሳለፈው ከእኛ ጋር ሳይሆን ብዙ ጊዜ ከእርሶ ጋር ነው። ስለዚህ በእርሱ ጣፋንታ ላይ እርሱ ምንድኛ ቦታ አለት? እኛም አንተም ያለው ነገር ስለሌለ እግዚአብሔር ያለው ይሁን። የእርሱ ቃል የመጨረሻ ውሳኔ። ስለዚህም መነኩሴ ያርጉት ይሁን። እናንተስ ዮሴፍ ምንም የምትለው ነገር የለህም? ጌታዬ፣ እርሶ ግማሼ፣ ሁለት ሶስተኛዬ፣ አረንዶ ሙሉ ነገር ይኑት። ይፍቱኝ አባ። አባ አብዱል፣ ዮሴፍን ውሰድና መንኩሰው። ታዛዥ ሆነኝ። ማን ብለህ ትሰይመዋለህ? ዮሴፍ በእግዚአብሔር የተባረከ ነው። አሳ አጥማጅ ሰውን ይመስላል። እናም ጴጥሮስ ልትለው ነው? አይ፣ የእርሱን ወንድም እንድርያስ። እንደ ስሙም ፍጹም እንደሆን እመኛለሁ። አባ አብዱል ትንሽ እንኳን ማየትም አትችልም። አንተን አሳ አጥማጅ ሰው ትመስላለህ ብሏል። መብርሃን ድንግል አማላጅ በዚህ ውስጥ እጄን ያዥኝ።
ቅዱስ ሳሙኤል ባስቸጋሪው መንገዱ ሁሉ ከኔ ጋር ሆኖ ተከላከልልኝ። ይህም ከሆነልኝ አንድም ከእግዚአብሔር ቃል ይጸናል። በእነዚህ አስቸጋሪ ጉዞዎች ከኔ ጋር ሆኖ አንተ አስቀድም አልፈህበታልና። ና ልጄ እንድርያስ፣ እዚህ በገዳም ያሉትን አባቶች አስተዋውቃለሁ። ቆመዋል ወይስ ተቀምጠዋል? ያ ምን ልዩነት ያመጣል? እግራቸውን ስም ነበራ። ተቀምጠውስ ቢሆን? እግራቸው ስር ቀመጥ ነበረ። ቆመዋል። አባ ዶማዲየስ ኤል ኦልዋኒ ያበምን ትውረድ ናቸው። ሰላምና ክብር ላንተም ይሁን። አባ ሉካ ኤል ዳሹሪ ይባላል። ሰላምና ክብር ላንተም ይሁን። አባ ኢብራሂም ኤል ፊሻዊ። ሰላምና ክብር ላንተም ይሁን። ና አባ ሽኖዳ ሥራውን እንከፋፈለው። አባ አብዱል፣ አባ ሉቃና አባ ሽኖዳ ድንጋይ ትሸከማላችሁ። አባ ኢብራሂም እና እኔ በድንጋዮቹ አጥር እንሰራለን። እኔስ ምን ልስራ? ኖ ተመልከቱልኝ አምላኬን ቸርነት አንደበት የለኝም ሥራውን ለማውራት አንደበት የለኝም ሥራውን ለማውራት ሰላምና ፍቅር በልቤ ተሞልቷል። በምን ቋንቋ ላውራ? ቃላቶች ያጥሩኛል። በምን ቋንቋ ላውራ? ቃላቶች ያጥሩኛል። እኔን የሚጠብቅ ዓይኑን አይሰውርም። እረኛዬ ከኔ ዘወትር አይርቅም። እረኛዬ ከኔ ዘወትር አይርቅም። ኑ ተመልከቱልኝ አምላኬን ቸርነት አንደበት የለኝም ሥራውን ለማውራት። ፈጣሪ ለዚህ ውሃ ችግር ምን ማድረግ አለብኝ? የትኛውን ውሃ ነው የሚሉት አባ ይስሐቅ? የምንጩን ውሃ ነው ወይስ የሰዎቹን ኪስ? ከመሬትና ከድንጋዮች ስር የሚፈልቀውና ከቶ የማይቆመውን ነው ምልህ ነው። ከእኛ በፊት የነበሩትን ትውልድ መግቧል። ሁሌም ንጹሕና ብዙ ነው። ደንዳናው ግን የሰው ልጆች ልብ ነው። ተመልከት ምን ያህል አስተዳዳሪዎችና ከተማዎች፣ መንደሮችና ሰፈሮች እጃለሁ፣ ግን ንጹሕና የዋህ ልብ አላገኘሁም ከአቡነ አብርሃም በስተቀር። እግዚአብሔር ነፍሱን ያሳርፋት። አባ ይስሐቅ ወደ ፋዮም ሄደው ያውቃሉ? አዎ ሄጄ አግኝቼዋለሁ፣ አይቼዋለሁ፣ ድምፁንም ሰምቻለሁ። ልክ አሁን አንተን እንደማይህና እንደምሰማ ካለ ብለዛማ ያገኘሁት መልአክ ነበር ማለት ነው። ትክክል። አባ እንድርያስ ቶሎ ይምጡ። ተነስ አባ እንድርያስ፣ ቀን በብዙ ደክመሃል፣ እስኪ ትንሽ አረፍ በል። ሄጄ ምን አደርጋለሁ? መነኮሳቱ እየተጫወቱ ነው። ጨዋታ? ሰላም ለንጉሥ ሄሮድ። ከምሥራቅ ወደ ኢየሩሳሌም የመጣን ሰባ ሰገዶች ነን። አዲስ የተወለደውን የአይሁድ ንጉሥ ለማየት በምሥራቅ ኮከብ ተመልክተናል። እርሱም እዚህ ጋር ጠቁሞናል። ስጦታም ልንሰጠው እንፈልጋለን። የአይሁድ ንጉሥ ከኔ ሌላ ጠባቂ? አቤት የተከበረው ንጉሥ። ሊቀ ካህናቱን ጥራ እንደ ተዛዞት። የአይሁድ ንጉሥ እኔስ ምን ልባል ነው? ሊቀ ካህናቱ እኚሁ የተከበሩ። ሊቀ ካህናት? አቤት። የት ነው ክርስቶስ የሚወለደው? በቤተልሔም ነው። በዚህ መልክ ነው የምንኖረው? እግዚአብሔር ይልክልናል አባ።
እውነተኛ የምንኩስና ህይወት በመታረዝ ውስጥ ነው። እኛ ላለፉት ሁለት ወራት ዳቦ ጨውና ውሃ ስንመገብ ቆይተናል። አባ ይስሐቅ ወዴት ሄዱ? እንደምታውቁት እርዳታ ለማሰባሰብ ነው የሄዱት። እኔ ወደ ባራሙስ ወይም ወደ ቡሃራ ቄዳለሁ ወይም ወደ ሌላ ገዳም። ቢያንስ እንደዚህ ነው ሆነብኝም። ምግብ በሁለት ወራት አንዴ ብቻ ነው የሚደርሰው። ምንም ህብስት ለመስራት የሚሆን ዱቄት የለም። እንዴት በህብረት እንበላለን? አንተስ ምን ትላለህ አባ አንድሪያስ? ምንም የምትለው የለህም? ቤቱን የገነባ ሊኖርባት ይገባል። አሁንም እዚህ ሆነህ አባ አንድሪያስ፣ ቤቱን የሠራ እርሱ ሊኖርበት ይገባዋል። ከወንበዴና ከሌባ አታመልጥም። ቤቱን የገነባ ይግድ ሊኖርባት ይገባል። ርቼልሃለሁ ልጄ። ቤቱን የገነባ የግድ ሊኖርበት ይገባል። ደጅ ላይ ተጥዬ ደጅ ላይ ልሙት፣ ቃልህን ልጠብቅ በፍጹም ፍርሃት በሕይወቴ በዘመኔ ደስ የሚለኝ ለኔ በወንጌል ማመኔ በሕይወቴ በዘመኔ ደስ የሚለኝ ለኔ በወንጌል ማመኔ። ከዘመናት በፊት አንተ ነበርክ፣ ሁሉን አሳልፈ ትኖራለ። እምቅድመ ዘመናት ዘመናዊ ድኅረ ዘመን ሐዲስ ኢየሱስ ናዝራዊ። እምቅድመ ዘመናት ዘመናዊ ድኅረ ዘመን ሐዲስ ኢየሱስ ናዝራዊ። ክብርህ ገናና ነው ባንተ ክብር ያለው፣ ዘላለማዊ ነው ባንተ እኖራለው። ከሰልፉ መካከል አለህ ከኔ ጋራ፣ የሰራዊት ጌታ እጹብ ያንተ ሥራ። ሰላም ለንጉሥ ሄሮድስ። ሰላም ለንጉሥ ሄሮድስ። እኛ ከምሥራቅ ወደ ኢየሩሳሌም የመጣን ሰባ ሰገሎች ነን። ሕፃኑን ለማግኘት አዲስ የሚወለደውን የአይሁድ ንጉሥ የአይሁድ ንጉሥ እኔስ ምን ልባል ነው? ጠባቂ! አቤት። የተከበሩ ሊቀ ካህናቱን በፍጥነት ጥራ። ሊቀ ካህናት! አቤት። ክርስቶስ የት ነው የሚወለደው? በቤተልሔም። ቅዱስ ሳሙኤል ልወቅስ እፈልጋለሁ። ልወቅስ እፈልጋለሁ ቅዱስ ሳሙኤል፣ ባሪያህን ለምን ብቻዬን ተውከኝ? ወንበዴዎች መጥተው ቢገርሙኝ
አይስሉ ምንድን ነው የሰማሁት? ፍጹም አይስሉ ሰላም ላንተ ይሁን ሰላም ላንተ ይሁን ቅዱስ ሳሙኤል ሰላም ላንተ ይሁን ቅዱስ ሳሙኤል በርበሮችን በእምነትና በትግስት ያሸነፍከው ቅዱስ ሳሙኤል ላንተ ሰላም ይሁን ከክርስቶስ ፍቅር የሚለየኝ ማነው መከራ ችግር ስቃይ ወይስ መራቆት ነው መከራ ችግር ስቃይ ወይስ መራቆት ነው አንተ መነኩሴ ማን ነው አንተ መነኩሴ ማን ነህ መንገደኛ ነኝ ምን ፈለክ? ጥቂት የሚበላና የሚጠጣ ፈልጌ ነው። በሩን ክፈትልኝ። መልካም። እስቲ ጓደኞቼን ልጠይቃቸው በቂ ውሃ እንዳለ። በሩን ክፈተው። አባ ሉካ አባ እንድሪያስ ትርፍ ውሃ ይኖራል? የሆነ መንገደኛ ውሃ ፈልጎ ነበር። ምንም ውሃ የለም አባ እንድሪያስ። አባ እንድሪያስ? አቤት። ሂድ አባ እንድሪያስ፣ ታደምጠኛለህ? አዎ። ሂድና የገዳሙን ደውል ደውል፣ ምክንያቱም በህብረት እንዲመጡ። እሺ፣ በህብረት እንዲመጡ። ሄጄ ደውላለሁ። ልደውለው? መንገደኛ ወዴት ሄደ? ሄዷል። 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 ከክርስቶስ ፍቅር የሚለየኝ ማነው ከክርስቶስ ፍቅር የሚለየኝ ማነው መከራ ችግር ስቃይ ወይስ መራቆት ነው መከራ ችግር ስቃይ ወይስ መራቆት ነው ምንድን ነው የምሰማው የድመት ድምፅ አይደል እንዴ ለመጨረሻ ጊዜ የሰማሁት ኬልዛውራ ስወጣ ነበር። ከኔ ምን ይፈልጋል? የበረከትና የንጽህና ምንጭ ፍጹም ድንግል ይሆን ሽመብርሃን ለሚያምኑብሽ የምታማልጂ የመድኃኒት እናት መልሽልኝ መብርሃን መልሽልኝ መብርሃን በገዳም እኖራለሁ ማለቴ ስህተት ነበር ወይስ ተሳስቻለሁ ወይንስ ምንድነው መልሽልኝ መብርሃን መነኮሳት ለመመለስ ረጅም ጊዜ ፈጀባቸው። አራት ወራት መብርሃን አገልጋይሽ እንድሪያስ ተቸግሯል። መልሽልኝ መብርሃን በገዳሙ ልቆይ ወይስ ወደ ኤልዛውራ ልመለስ?
ምን ይሻለኛል መብርሃን? መልሽልኝ መብርሃን። ወደዚህ የመጣሁት ባንተ ንጽህና ነው እንድረስ እና ባገልጋይ በሳሙኤል ንጽህና ነው። ሰላም ላንቺ ይሁን መብርሃን። ሰላም ላንቺ ይሁን መብርሃን። ሰላም ላንቺ ይሁን መብርሃን። አባ አንድሪያስ ክፈት። አባ አንድሪያስ ምንድነው ችግሩ? አንድሪያስ ብቸኝነቱ ነገሮችን እንዳትሰማ አደረገ? እዛ ያሉም ወይስ ምንድነው? አረ አባ አንድሪያስ በሩን ክፈት። አይደለም፣ ይህስ የእውነት ነው። እንዴት ነህ አባ አንድሪያስ? ደህና ነኝ። እንኳን በደህና ተመለሳችሁ። እኔ ሰልችቶ ሄደሃል ብዬ አስቤ ነበር። እግዚአብሔር እኮ ማንንም አይተውም አባ አብዱል። ለእርሶ በጣም ሰግቼ ነበር አባ አንድሪያስ። እግዚአብሔር ይመስገን ተጽናንተናል። የተፈጠረውን ሁሉ ካልነገርከኝ ከዚህ አልሄድም። ላለፉት 4 ወራት የተፈጠሩትን በሙሉ ምንም ሳታስቀር ንገረኝ እስኪ። እሺ እሺ አባ። ሌሎች መነኮሳትስ? እየመጡ ነው። ምን ነው ስለ አባ ይስሐቅ መጠየቅህን ረሳኸው? አባ ይስሐቅ ከእናንተ ጋር መጥተው ነው እንዴ? 3 ዕቃ ከጫኑ ግመሎች ጋር እየመጡ ነው። ስንዴ፣ ሽምብራና ባቄላ። እኔን አምላኬ ግን ምን ያህል ቸር ነው! ምን ያህል ቸር ነው ግን አምላኬ! አምላኬ ግን ምን ያህል ቸር ነው! አባ ይስሐቅ። አቤት። ታሪክ ንገሩኝ። ምን አይነት ታሪክ መስማት ትፈልጋለህ? ስለ ካህኑ ስለ ቅዱስ ሳሙኤል። ይህን ሁሉ ጊዜ በገዳሙ ስትኖር ስለ እርሱ ታሪክ አታውቅም? አውቃለሁ፣ ግን ታሪኩን በጣም ስለምወደው ደግሞ ይንገሩኝ። እሺ። አባ ሳሙኤል የተወለዱት ዲክሉ በሚባል መንደር ውስጥ ነው። ዲክሉ? አዎ፣ ከሁለት ደሃ ወላጆች። እሺ። አባቱ ሲላስ ይባላል። ሲላስ? እናቱም ካስማኒ ትባላለች። ካስማኒ? እስካረጁም ድረስ ልጅ አልነበራቸውም። አዎ፣ አልነበራቸውም። ግን መጸለያቸውን አላቋረጡም ነበር፣ እግዚአብሔር ልጆች ይሰጣቸው ዘንድ። ከዛም ሳሙኤልን ሰጣቸው። ትክክል፣ ሳሙኤል። ሳሙኤል ባደገ ጊዜ አባቱ ንግድ አስተማረው፣ ስነ ጽሑፎችንም መተርጎም አስተማረው። በተጨማሪም ስለ መጸለይና ስለ ጾም፣ ስለ መልካም ስነ ምግባር እንዲሁም መጽሐፍ ቅዱስ ማንበብን አስተማረው። ስለ መጽሐፍ ቅዱስ? በትክክል። እዚያም ባደገ ጊዜ አባቱ ሊያጋባው ሊድረው ፈለገ። ሳሙኤል ግን ተቃወመው። ለአባቱም መልአክ ተገልጾ አናገረው። እንዲህም አለው፣ ከዛስ? ይቀጥሉ እንጂ አባ ይስሐቅ። መልአኩ ለአባቱ ምን አለው? አባ ይስሐቅ ማንን ነው? እግዚአብሔር ነፍሳቸውን ያሳርፍ። ባየን ጊዜ ስለ ቅዱስ ሳሙኤል ታሪክ ንገረኝ ትለኛለህ፣ ከዚያም ወደ ቅዠት ውስጥ ትገባለህ። ይቅርታ ይቅርታ አባ ጳውሎስ። አባ ይስሐቅ የኔ አባት ነበሩ። በገዳም ውስጥ እርሳቸው ናቸው ለመጀመሪያ ጊዜ የቅዱስ ሳሙኤልን ታሪክ የነገሩ። እግዚአብሔር በሰላም ነፍሳቸውን ያሳርፋት። ታላቅ ቅዱስ ሰው ነበሩ። በሚገባ። አንድ ነገር ልንገርህ። እሺ። ከአሁን በኋላ ጊዜ አላጠፋም። ቅዱስ ሳሙኤልን ከወደድከው የእርሱን ዋሻ ፈልገ ማግኘት ይኖርብሃል። የእርሱን ዋሻ ፍለጋ እሄዳለሁ። ከእርሶ ጋር አብሬዎት ልሂድ አባ ጳውሎስ? አንተን ልውሰድህ? ለምን? ከገዳሙ ርቄ ቢያንስ 5 ኪሎ ሜትር እጓዛለሁ። ከእርሶ ጋር መሄድ እፈልጋለሁ። ብቻዎትን መባረክ ነው እንዴ የሚፈልጉት ወይስ ምንድን ነው? አይሆንም አልኩ፣ አይሆንም።
አባ አንድሪያስ እንደምታውቀው የዚህ ቻለም ፈተና ልካውን እንደምንበጣው ያሽዋ ክምር አንድ ሰው ምኞት ወይም የሆነ ኃጢአት ከርሱ ጋር ተጣብቋል ሊለየውም አይፈልግም ነገር ግን አንድ ቀን የሰው በእምነት ማቆም አለብኝ ብሎ ለራሱ ተናገረ ናም የእግዚአብሔር ንርዳታ ጠየቀ የመጀመሪያውን ምርምጃ ጀመረ መንገዱ ግን አስቸጋሪ ነበር ይወድቃል ይነሳል አሁንም ይወርቃል ይነሳል ወደ መጀመሪያ ቦታውም ተንከባሎ ሊመለስ ይችላል ነገር ግን የግድ መነሳትና መጓዝ ይኖርበታል ለሁለተኛ ጊዜም የሚደርስበትን ግብ አይረሳም ከግቡም ሲደርስ እግዚአብሔር ያድነዋል ከዚያም ንጹህ የሆነ አየርን እስከሚፈልገው ድረስ ይወስዳል ከዛማ የሚያስፈራው ምንም ነገር አይኖርም ምክንያቱም ሰላሙ ፍራቱን አጥፍቶለታል የምመለከተውን ከሆነ አባ አንድሪያስ በትክክል ንገረኝ አባ ጳውሎስ ምንድን ነው የተመለከትከው ዓለም በጠቅላላ በጣም ትንሽ ነገር ሆና ተመለከትኳት ከወይራ ዛፍ ምስር ቁጭ ብዬ ተመለከትኩ በጥላውም ተጠልዬ ትንሽ ቢሆንም እንኳን ስጸልይም እንዲሁ አንድ አይነት ነገር ይሰማኛል በተለይ ትንሣኤ በሚል ሲቀር በትክክል በምድር ላይ ሁሉ ነገር ጥቅም አልባ መስሎ ይሰማኛል አዎ ግን አባ ጳውሎስ በምድር ላይ የሚኖር ሰው ራሱን ጠቅሞ በዙሪያ ያሉትን ጠቅሞ ለሚመጡትም የሚጠቅም ሥራ ሰርቶ የሚኖር ሰው እውነተኛ ዋጋ ይኖረዋል ትክክል ነህ አባ አንድሪያስ አሁን ለሥራ እንዘጋጅ በጣም ጥሩ ከፊቴ ትልቅ የአሸዋ ክምር ይታየኛል ከዛ ክምር ስር የቅዱስ ሳሙኤል አሸዋ የምናገኘው መስሎ ይሰማኛል በመጀመሪያ ግን ያንን ክምር አሸዋ መውጣት ይኖርብናል ከዛም አሸዋውን ማየት እንችላለን ተረዳኸኝ አይደል አዎ አባ ነገር ግን ቀሪውን የቅዱስ ሳሙኤል ታሪክ ንገረኝ መልካም ነው አባ አንድሪያስ ምንድን ነው የተመለከትከው ልንገር አባ ጳውሎስ ምንም አላየሁ ማለቴ ምንድን ነው ያገኘኸው እነግርሃለሁ በዓቱን አገኘሁት በጣም ጠባብ ነው ያዘቀዘቀ ነው ጣራውማ ከፍ ያለ ነው ከኔ ቁመት በላይ ጥሩ ከእኔ ቁመት በላይ ሰላም ለእናቴ ይሁን አባ አንድሪያስ አገኘነው ሰላም ለእርሶ ይሁን አገኘነው ቅዱስ ሳሙኤልን ዋሻውን አገኘነው አባ ሚና አዎ አገኘነው ቅዱስነቱ ነግሬያለሁ እኔ ቅዱስ አይደለሁም እርሶ ቅዱስ ነዎት እንጂ በሚገባ መልካም አድምጠኝ አባ ጳውሎስ ወደ ትንሹ አባ ሚና ሂድና ለሁሉም መነኮሳት እንዲነግራቸው አድርግ ከማታ የሰርክ ጸሎት ሁላችንም ወደ ቅዱስ ሳሙኤል ዋሻ እንደምንሄድና እዛ እንደምንጸልይ እሺ አባቴ አገኘነው እኮ አባቴ አገኘነው ያስታውሳሉ አባቴ ምንም አይነት ዱቄት የሚባል ነገር ሳይኖረን ቀርቶ ከሻው ብራ እንደመጡ ሲልኩልኝ እነዛ ምንኛ መልካም ጊዜዎች ነበሩ አባሚና
እውነተኛ በረከት የሚገኝባቸው ጊዜያት ያውቃሉ አባቴ። ምንም አይነት ልዩነት አይሰማኝም በሚል መኖሪያችንና በገዳሙ መካከል እዛ የተገለለ ቦታ ነበር። እዚህም እንደዛው ነበር። ገዳሙ በረሃ ነውና እርዳታው ያሽዋል። ገዳሙ እርዳታ ብቻ አይደለም የሚያስፈልገው አባ፣ ነገር ግን ግንባታም ያሽዋል። በድጋሚ የቅድስት ማርያም ቤተክርስቲያንን ማነጽ እፈልጋለሁ። ያማ ብዙ ገንዘብ ያስፈልገዋል። እንግዲህ እርሱ ያውቃል። ይህ የመብርሃን ቤተክርስቲያን ነው። ችግሩን አንተ ትወጣልን ቅዱስ ሚና። ቅዱስነቱ አባ አንድሪያስ፣ እኔ ቅዱስ እንዳልሆንኩ ነግሬሃለሁ። የሆነ ነገር ለምን አያነቡልኝም ቅዱስነቱ? መልካም፣ የሆነ ጠቃሚ መጽሐፍ በቅርብ ተርጉም የመጨረሴ ነው። ያ መጽሐፍም የቅዱስ ይስሐቅ ዘሶርያን ትምህርቶች ያካተተ ነው። ቅዱስ ይስሐቅ ዘሶርያ ምን አሉ? ስለ መነኮሳት ትምህርት ነው የሚናገረው። እንደሚሉት ይህ ከባድ ጥረት የሚጠይቅ ነው። በተለይ መነኩሴው ገና በመታዘዝና በማገልገል ዕድሜ ላይ የሚገኝ እርሱ ጸሎትንና ነጻነትን ከመረጠ በኋላው ዘመኑ ማልቀስ፣ መራብ፣ መጸጸት ይሆናል። ምን ማለት ነው ቅዱስነቱ? ምን ማለት መሰለህ አባ አንድሪያስ፣ በምድር ላይ ዘመኑን በነጻነትና በራሱ ፈቃድ ሲፈጽም የኖረ መነኩሴ እስከ ዘላለሙ በሐዘን በእንባና በጸጸት ነው የሚኖረው ማለት ነው። ለምን ታለቅሳለህ አባ አንድሪያስ? ያለኝም በሙሉ ለማልቀስ በቂ ምክንያት አይሆንም ብለው ነው። ይሆናል ግን እኮ ያ መላ ዘመኑን በድሎትና በነጻነት ላሳለፈ መነኩሴ ነው። አንተ ግን አባ አንድሪያስ ካገኘሁ ጊዜ ጀምሮ ለሰዓትም እንኳን ያለ ሥራ ተቀምጠህ አይቼ አላውቅም። አታልቅስ በል አታልቅስ። አባ ሚና፣ በድጋሚ እንደማይህ ተስፋ አደርጋለሁ። አባ ሚና፣ ትልቅ ኃላፊነትን የጣሉብኝ። የቅዱስ ሚና ጸሎትና በረከት ይጠብቀሃል፣ ስምህም የተሰየመው በእርሱ ነውና። ሁሌም ካንተ ጋር ልቆይ ወይስ ልለይ በሚለው ላይ የእግዚአብሔርን ፍቃድ ለማወቅ ዕጣ ስንጥል ካንተ ጋር እንድቆይ ነው ዕጣው የሚያሳየው። አሁን ግን አንተ ልትለየኝ ነው። ይህንን ቦታ ታየዋለህ? በመናንያንና በቅዱሳን የተሞላ ነው። ቅዱስ ሳሙኤል፣ ቅዱስ ዮስቶስ፣ ቅዱስ እስቴቨን፣ ቅዱስ ቤሳዳና ቅዱስ ጋሌብ፣ የእነርሱ አማላጅነት ጸሎት ይባርክሃል፣ ይጠብቅሃል። ታውቃለህ አባ ሚና? ምን አባ? ወደ ካይሮ መመለሴን እግዚአብሔር ያዘጋጀው መስሎ ይሰማኛል። ስለዚህም አንተ ምክትል አበመኔት ሆነሃል። እግዚአብሔር ለታላቅ ኃላፊነት እያዘጋጀህ ነው። ለተጨማሪ ኃላፊነት ድንግል እርሷ ትወጣለች። ደብዳቤ ጻፍልኝ አባ ሚና። እግዚአብሔር ይባርክህ። እግዚአብሔር ከእርሶ ጋር ይሁን አባ ሚና። የተባረኩ ሰው አሁን ምን ላድርግ ጌታዬ? ምን ላድርግ? ወደ ገዳም ልመለስ ወይስ ወደ አልዛውራ ልሂድ? እባክህ አንተው ተወጣልኝ፣ እባክህ አንተው ተወጣልኝ። ፋትማ! አቤት። ጠራኸኝ እንዴ? እዚያ በብርድ የቆመውን ሰው ትመለከችዋለሽ? ብርዱ ላይ ልንተዋ አይገባም። ሄጄ ልጥራው። ይግቡ አባ ይግቡ። እንደ ቤተው ይቅጠሩት። ሁለት ስኒ ሻይ ይዘሽልናይ ፋጥማ። እሺ
ምሽቱን ከኛ ጋር ያሳልፉና ጉዞውን ነገ ጧት ያደርጉታል። በጣም አመሰግናለሁ። ወዴት ነው ግን የሚሄዱት አባ? ወደ ካይሮ እየሄድኩ ነው። ለማንኛውም እንደ ቤቱ ይቅጠሩት። ቤቱን እንደሚያዩት ጸጥ ያለና ልጆችም ሆነ ሌላ የሚረብሽ ምንም ነገር የሌለበት ነው። ኦ ጌታዬ ቅዱስ እግዚአብሔር ሰላምና ደስታ ለዚህ ቤት አድል። ሲመጡም ሲሄዱም አንተው ጠብቃቸው፣ ሲተኙም ሲነሱም አንተው ጠብቃቸው። ቤታቸውንም በበረከትህ ሙላው። እርሻቸውን የእህል ዘራቸውንና ከብቶቻቸውንም አብዛላቸው። ጌታዬ በረከትና ክብርን አድላቸው። ከክፉ መንፈስ ሁሉ ጠብቃቸው። የፍቅራቸውን ዋጋ በመልካም በክብርና በበረከት ክፈላቸው። ሁልጊዜም ጠብቀን። አንተ ቅዱስ ጌታ አመስጋኞች አድርገን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህም ትምጣ። እንዴት እንደማመሰግናችሁ አላውቅም። ለምኑ? ምን አድርገንልዎት? በቸርነት ተቀብላችሁኛል። እግዚአብሔር ይባርካችሁ። ከካይሮ ምን እንድልክላችሁ ትፈልጋላችሁ? የእርሶን ደህንነት ብቻ ነው የምንፈልገው አባ። ስማኝ፣ የዛሬ ዓመት በዚህ ጊዜ ወንድ ልጅ እግዚአብሔር ይሰጣችኋል። ስሙንም ሄኖክ ትሉታላችሁ። አድጎም 5 ዓመት ሲሆነው ዓይኑ ላይ ሕፃን ልጅ በድንጋይ ይመቷል። ከዛም ጊዜ ጀምሮ ባለ አንድ ዓይኑ ሄኖክ እያሉ ይጠሩታል። ባለ አንድ ዓይኑ እና ምን ይሁን? ያንንም ካገኘን ይበቃናል። አንተ ና ብያለውና መጫወትን አቁምና አረፍ በል። እምቢ ካልክ ለአባተ ነግረዋለሁ፣ እርሱም ይገርፋል። አይሆንም ማይ፣ እንዳትነግሪው። ልጄ እራስን እንድትጠብቅ ነው የምፈልገው። እግዚአብሔር አንተን የሰጠን ከብዙ ትዕግስትና ጭንቀት በኋላ ነው። ዛሬ ግን ወደ ገዳሙ ሄዳለሁ። ዛሬ ለምን? በጣም ወሳኝ የሆነ ሰው ይመጣል ብለዋል። አሁን እኔ ጳጳስ ሆኛለሁ። እስከ ዘላለም ድረስ ከእርሶ ጋር መለየት አልፈልግም። እንደዛ ከሆነልኝ ደግሞ ሁሉንም በረከት አገኛለሁ ማለት ነው። ድሪያስ በረከቱን ማግኘት እኮ አንችልም። የእርሶ ጸሎት ያስፈልገናል ቅዱስነቶ። የቅዱሳኑ ጸሎት ገና አቶ አቦት በሚል መጠሪያ እየተጠራ ወደ ገዳሙ ከመጣህበት ጊዜ ጀምሮ ባርኮሃል። የሚገባኝ ነኝ ቅዱስነቶ። አይደለም፣ አንተ የምትሰራው ለታይታ አይደለም። እናም እግዚአብሔር እንደ ቀድሞ ሁሉ ከአንተ ጋር ይሆናል። ከእግዚአብሔር ጋር ያለህ ግንኙነት በጣም መልካም ነው። አባ ሚና፣ የቅዱስ ሳሙኤል ገዳም በቅዱስ ሲኖዶስ ምስጋና አግኝቷል። ያ የሆነው በእርሶ ጸሎት ነው ቅዱስነቱ። የአባ ሚናን ትህትና ተመለከትከው? አባ እንድርያስ፣ አባ ሚና ራሱ ጳጳስ ነው። ምን ሆነሃል አባ እንድርያስ? ሁሉንም ሊቀ ጳጳስና ጳጳስ ታደርጋለህ። እየተነበይክ ነው አባ እንድርያስ። እኔ ይህን ለማለት የማይገባኝ ትቢያ ነኝ ቅዱስነቱ። አባ እንድርያስ እስቲ አንዱን ጥሩ መዝሙርህን ዘምርልን። በገዳሙ የነበረው ድምፅህ እጅግ ናፍቆኛል። ጌታ ሆይ አይሁዳ ማጽያን ሰቀሉ ሆይ የዓለም መድኃኒት የዓለም ሲሳይ ሰቀሉ ሆይ የዓለም መድኃኒት የዓለም ሲሳይ ሰቀሉ ሆይ ያዳም በደል አደረሰ አንተን ለመሰቀል የሔዋን ስተት
አበቃለ ሞት ቸሩ አባት የሄዋን ስተት አበቃለ ሞት ቸሩ መዝሙሩ በጣም ደስ ሲል ነበር አባ አንድሪያስ መዝሙሩን ከወደድከው አንተ ደግሞ ታሪክ ንገረኛ ታሪክ ስለማን ከምትወደው ቅዱስ ስለ አንዱ ሁሉንም ቅዱሳን ወዳቸዋለሁ አባ አብልጠ ስለምትወደው ስለ አንዱ ቅዱስ ታሪክ ንገረኝ በጣም የምወደው አው ስለ አቡነ ማካር ልንገር እሺ ስለ አቡነ ማካር ታሪክ ንገረኝ አቡነ ማካር ወጣት ሳለ ጀምሮ በጥበቡ ታዋቂ ነበር ሰዎችም የልጅ ዋቂ ይያሉ ይጣቋቋምበት ነበር የልጅ ዋቂ እሺ የመተንበይ ተሰጦ ስለነበረው አንድ ቀን ሺብሸር የምትባል ከተማ መልአክ በራእይ ተገለጠለት እናም ወደ ዋዲኤል ናትራን ፈጥነ ሂዳለው ከነጋር ነው ታባ አው አው ናትራን ቦታውንም ዋዲኤል ናትራን ብለው ያሉበት ምክንያት ጫው ስለነበረው ነው በቦታው ማለት ነው ከነጋር ነው እንዲያባ አው ጫው አይደል ያሉት ሰላም አባቶች እንዴት ነህ አባ ተቀመጥ ማን ነው አባ አባ አንቶኒዮስ ዘሶሪያ ነው አያውቁትም እንዴ በገዳሙ አዲስ መነኩሴ ነው እንዴ አዎ አባ አንድሪያስ እንዴት ነው ታባ አንድሪያስ እንደምን ያለ መባረክ ነው ደህና ነኝ እርሱ ካንተ ጋር ከሆነ ማን ይቃወማል እሺ ለሄድና ከካፍር ማሳዱ የሚመጣውን ሰው መጥቶ እንደሆነ ለመልከተው ለኩላሊቱ መድኃኒት ፈልጎ ነው ስለ አቡነ ማካር ታሪክስ በኋላ ነግራለሁ እኛ አባት ብዙ ታሪክ ይነግሮታል አባ አቤት አባት ታሪክ ያውቃሉ ብዙ ታሪኮችን አውቃሉ ታሪክ ንገሩኛ ታሪክ ልንገሩት ታሪክ ንገረኝ ሲሉኝ ምን እንደታወሰኝ አውቃል እሺ የቅስና ትምህርት ቤቱን ሰንበት ትምህርት ቤቱንና ሀቢብ ጊዮርጊስን ትዛሉ ማን ነው ሀቢብ ጊዮርጊስ ሀቢብ ጊዮርጊስ የርሱን ታሪክ መስማት ይፈልጋል የሀቢብ ጊዮርጊስን ይንገሩኝ ይፈልጋል ሀቢብ ጊዮርጊስ ራሱን በንጽህና ጠብቆ የሚኖር ሰው ነበር የሰንበት ትምህርት ቤቱና የቀሳውስት ትምህርት ቤት መስራች ነበሩ ታላቅ ቅዱስ ሰው ነበሩ እስከ ዕለተ ሞታቸውም ድረስ በአገልግሎታቸው ይተጉ ነበር አባ ሳሙኤል የከተማዋ ሽታ እንግዳ ነው ይህ አሌክሳንድሪያ ነው አባ አንድሪያስ በትክክል አሌክሳንድሪያ አሌክሳንድሪያ ውብ ነች አባ ሳሙኤል በጣም ውብ ከተማ ነች በትክክል አሌክሳንድሪያ ውስጥ ወዴት ነው የምንሄደው
ወደ ዚዚኒያ ነው የምንሄደው። ዚዚኒያ ተከከለ ደስ የሚል ስም ነው። እንኳን ደህና መጡ አባ። እንኳን ደህና ቆየኸኝ የኔ ልጅ። እንኳን ወደ ሆስፒታላችን በሰላም መጡ አባ። እግዚአብሔር ይቀበልህ። ተባረክ። ካንተ ጋር ይሁን አይለይ። አመሰግናለሁ አባ። የሽንትና የደም ምርመራ እንዲሁም የኩላሊት ራጅ ፈልጋለሁ። በፍጥነት አድርግና ወደ እኔ አምጪልኝ እባክሽ። ችግር አለ። ከአንድ በላይ የቀዶ ጥገና ያስፈልጋችኋል። የውሃና የደም መጀመሪያ ግን የኩላሊት ጠጠሩ ልናስወግድላችሁ ያስፈልጋል። የመጀመሪያው ፊደል ልጆች ሀ፣ ሁለተኛው ፊደል ለ፣ ሶስተኛው ፊደል ሐመሩ ሀ። የመጀመሪያው ፊደል ማን ነው? ሀ። ሁለተኛውስ ፊደል ለ። አንተ ብቻ ነው የምትመልሰው ዮሴፍ። እግዚአብሔር ይባርክ ልጅ። እኔና ዮሴፍ አይናችንን በጨርቅና ስርና አንተ ትሮጣለህ፣ እኛም እንፈልጋለን። ተስማማ? የኔና ዮሴፍ አይናችን ስለማይ በጨርቅ ለማሰር አትጨነቅ፣ አሁን ሩጭ። አባ ለሆስኒ ጸልዩለት። ምን ሆኖ ነው ሆስኒ? ምን ችግር ደረሰበት? አደጋ ደረሰበት። አጥንቱ ተሰብሮ ነው። ሽባ ሆኗል። አትፍራ፣ ሆስኒ ደና ይሆናል። እግዚአብሔር ሆይ እርዳኝ በል። እግዚአብሔር ይርዳ። ለምን በብርጭቆ ውሃ አትሰጠንም? እሺ አባ። ይኸው አባታችን ሆይ በሰማይ የምትኖር ይህንን ስጠው። እናም ሆስኒ ተሽሎት መራመድ ይጀምራል። ተሽሎት ይራመዳል? ሽባ ሆኗል እኮ አባ። ተሽሎት ይራመዳል፣ ደና ይሆናል አልኩ። እምነት ይኑርህ፣ እግዚአብሔር ቸር ነው። እንደዛ ነው አባ።
ከወደድኑት በኋላ ትተውልህ ሄዱ። ትቻቹ ሄዳለሁ ያለው ማን ነው? በበጋ መለሳለሁ። እንደ እግዚአብሔር ፈቃድ መለሳለሁ ዶክተር። አባ እኔ የሆስኒ አባት ነኝ። አስታወሱኝ? እንዴት ነ? ልጄ ሰላም ሊሉትና ሊያመሰግኑት ነው። አመሰግናለሁ አባ። እግዚአብሔር ካንተ ጋር ይሁን፣ መቼም አይቃወምህ። ናፍቀውኝ ነበር አባ አንድሪያስ። እግዚአብሔር ካንተ ጋር ይሁን፣ አይቃወምህ። የቀረበሉኝ አባ። ምን ሆነሃል ናሆም? ምን ተፈጠረ? አረ ማረሻው አልነሳ ብሏል የተከበሩ አባ አንድሪያስ። ከኛ ጋር ይጸልዩ የቅዱሳኑን ጸሎት። ሂድ ናሆም፣ ድጋሚ ሞክረው፣ እግዚአብሔር ችግሩን ይፈታዋል። ሂድ ልጄ። ናሆም በጣም ምስኪን ሰው ነው። ከመንደሩ ነው የመጣው። ገዳም ውስጥ ነው ነገሮቹን ይጠግናል። ለዛም ነው በጣም የምወደው። እግዚአብሔር ይጠብቀው። ሕዝብ ሁሉ አንተን ይወድሃል፣ ምክንያቱም መልካም ነገር በልብ ስላለ ነው። ይሰማዎታል አባ? ማረሻው ሠራ። ለጸሎቶት አመሰግናለሁ። እግዚአብሔር ይመስገን። የሚገባኝ ሰው አይደለሁም። እኔ ትቢያ ነኝ፣ ያንተ ሞገስ ነው። ወደ ውስጥ እንግባ፣ ሊዘንብ ነው። ወደ ውስጥ ልንገባ ነው? አዎ አዎ። ከገባን በኋላ ታሪክ ትነግረኛለህ። እሺ አባ። እሺ እነግሮታለሁ። ኦ ጌታዬ፣ ማረፍ እፈልጋለሁ። አታሳርፈኝም። ኦ ጌታዬ፣ እርጅናዬ በስቷል። ኦ ጌታዬ፣ ከቤትህም ከተመለስኩ ረጅም ጊዜ ሆነ። ከአንተ ጋር አሳርፈኝ። ወደ አንተ ልመጣ እሻለሁ። ይህ ሐሳባችን ዓለም ነው። ቂሎች አሸናፊ ይሆናሉ። የተሞላችውም በማያምኑት ነው። ደነበረችው ይተዋታል። ከሃዲ አለ። ኦ ጌታዬ፣ ገዳሙን እንኳን ናፍቄዋለሁ። ገዳሙ ምን አፍቆኛል። ቤተ ክርስቲያኑም እንደዛው። ይህ ለእኔ ደህንነት መልካም ነው። ይህ እንደ ኖኅ መርከብ ነው። ውስጡም ሰላም አለው፣ ውጪው ግን ጎርፍ ነው። እንኳን ደህና መጡ ዶክተር ከማል። ናፍቀውኝ ነበር አባ። እኔም እንደዛው። ግቡ ግቡ። ቀስ ቀስ እስቲ ወደዚህ ይምጡ። የእውነት ናፍቀውኛል። እንኳን እስክንድሪያ በደህና መጡ። በበጋ እመጣለሁ አላልኩህም ነበር? እንዴት ነህ ዶክተር? ደህና ነኝ። ይግቡ አባ ይግቡ። እንደምን አደሩ? እንደምን አደርክ ዶክተር? ዛሬ እንዴት ነው አባ? ደህና ነኝ። እንደምን አደሩ አባ? እንደምን አደርሽ ልጄ? ዛሬ እንዴት ነው? እግዚአብሔር ይመስገን። ጤናዎት በጣም ጥሩ መሆኑን አይቻለሁ። እግዚአብሔር ይመስገን። እንዲሁም ላንተም ዶክተር። እንዴት? እርሶ እኮ ትልቅ በረከት ያሉት ነው አባ አንድሪያስ። ይሁሉት አባ። እሺ አቡነ ቄርሎስን ምን ያህል ይወዱታል? በጣም። እግዚአብሔር ነፍሱን ያሳረፋት። እኔንም ይወደኝ ነበር፣ ከእኔ ጋርም ይቀልድ ነበር። መዝሙር እንድዘምርለት ይዞኝ ሄድ ነበር።
ወደ ገዳሙ መሄድ ይፈልጋሉ ማለሴ ወደ ተቀበረበት አዎ እግዚአብሔር ነፍስህን ያሳርፋት ቅዱስነት እዚህ ወዳጄ ያንተ ወዳጅ ወዳጅ ኮንኩኝ እግዚአብሔር ካንተ ጎን ያሳርፈኝ ዘንድ ጠይቅልኝ ጊዜ ገና ነው እንድርያስ በጣም ገና ነው ከእግዚአብሔር አማልደኝ ጠይቅልኝ በጣም ገና ነው ጊዜ አልደረሰ እድለኛ ነው ታባ እንድርያስ አቡነ ሽኑዳን በአካል ላይ ይፈልጋሉ እኔ የማይገባኝ ትቢያ ሰው ነኝ ዶክተር አሎ ምን ለምንድን ነው የምታለቅሰው የኔ ልጅ ለሁለት ወራት በቤት ውስጥ ብቻ የነኝ አባ ልጆቼም ጥለውኝ ሄደዋል ለምን ጥለው ሄዱ መጥፎ ነው ብለው ቀጡኝ እብድ ነህ አሉኝ ምን ሆነዋል ሰዎቹ አይሆንም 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 አታልቅስ ልጄ አታልቅስ ወደ እግዚአብሔር ጸልይ ችግሩን የሚፈታልሃል ኦ አምላኬ ድምጾትን በመስማት የተጽናንቻለሁ አባ አመሰግናለሁ እርሱ ካንተ ጋር ይሁን አይቃወምህ ምንድነው የሆነ ሰው በቁልፍ በሬን እየከፈተ ነው ትልቁ ልጄ ነው ከሚስቱና ከልጆቹ ጋር አመሰግናለሁ አባ እርሱ ካንተ ጋር ይሁን አይቃወምህ በማለት አብዝቦ ሲዘምሩ በባ
አንቋቸው ያንተን ክብር በሚስቴር ሲያወሩ ንሴብ ሆነ አምላክ እዝራ ንሴብ ሆ ንሴብ ሆ ለአምላክ እዝራ ንሴብ ሆ ንሴብ ሆ ለአምላክ እዝራ ንሴብ ሆ ለአምላክ እዝራ ንሴብ ሆ ንሴብ ሆ ለአምላክ እዝራ ንሴብ ሆ ንሴብ ሆ ለአምላክ እዝራ ንሴብ ሆ ለአምላክ እዝራ ንሴብ ሆ ንሴብ ሆ ለአምላክ እዝራ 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 ንሴብ ሆ ለአምላክ እዝ